ከባለፉት 3 ዓመታት ወዲህ የመጣ ነው። ከዚህ ቀደም ግብር ከፈሉ እንጂ ይህን የመሰለ ውቅናና ሽልማት ስነ ስርዓት ለታማኙ ግብር ከፋይ ተደርጎ ያውቅም ይላሉ ብዙዎች። ዘንድሮም ለ3ኛ ጊዜ በፌደራል ገቢዎች ሚኒስቴር የተዘጋጀው የውቅናና የሽልማት ምራህ ግብር ባሳለፍነው ሳምንትም ተካሂዷል። ግብር መክፈል ሀገርን የመውደድ ራስን የማክበር ነጻነትን የመሻት የሚገባን ወስዶ የማይገባን በመስጠት ቀና ብሎ ሳይሸማቀቁ የመሄድ ፍላጎት ድርብርብ መሻት ውጤት ነው። ብዙዎች ታማኝ ግብር ከፋዮች በንግድ ስርዓቱ መበላሸት ምክንያት ይጎዳሉ። ብዙዎች ግብር ሳይከፍሉ ያታለሉ የበለጠ ተጠቃሚ ይሆናሉ የሚል ስሞታ ያነሳሉ። ግን ስተት ነው። ህጋዊ በሆነ መንገድ የሚገባውን ብትከፍሉም ባትከፍሉም መክፈላችሁ አይቀርም። አንዳንዶች ለኢትዮጵያ መንግስት እና ህዝብ የሚገባውን ከፍለው ተኝተው ያድራሉ። አንዳንዶች ደካማውን የኢትዮጵያን መንግስት ሸውደው ለባንኮክ ሆስፒታል ይከፍላሉ። ሰርቆ ተኝቶ ማደር አይቻልም። የሰረቁ ሰዎች እዚህ ባይከፍሉትም ሌላ ቦታ ባልተገባ መንገድ ይከፍላሉ ይቀማሉ። የሚገባንን የለፋንበትን ወስደን ተጨማሪ ክፍያ መክፈል ክብር ነጻነት ብቻ ሳይሆን ጡረተኛ ጎረምሳ ያለመሆን ፍላጎት ነው። ሁላችንም እንደምንረዳው የሀገር ፍቅር ከሚገለጽባቸው መንገዶች አንዱ ግብርን በውዴታና በንጽህና መክፈል ነው። ግብር በግድ ሊከፈል ይችላል፣ በህግ ሊከፈል ይችላል፣ አማራጭ በማጣትም ሊከፈል ይችላል። ነገር ግን እነዚህ ሁሉ አከፋፍሎች የሀገር ፍቅርን አያመላክቱም። ግብር የሀገር ፍቅር መገለጫ የሚሆነው በፍቅርና በንጽህና ሲከፈል ብቻ ነው። ግብርን በፍቅር መክፈል ማለት ግብርን ለወላጅናት እንደሚሰጥ ልዩ ስጦታ አድርጎ በመውሰድ አላማውን የሚያስመዘግበውን መልካም ውጤት በደንብ ተገንዝቦና አውቆ የዜግነት ግዴታን በኩራት መወጣት ነው። ግብርን በፍቅር መክፈል አብልጦ ለመስጠት የሚተጋ ስሜትም ነው። ግብርን ለወለደች፣ ላሳደገች፣ ላስተማረችና ለወግ ማዕረግ ላበቃችና መተኪያ ለሌላት እናት የሚሰጥ የልጅነት ስጦታ ነው። በመሆኑም ግብር እዳ ሳይሆን ለሀገር ክብር በክብር የሚከፈል የውዴታ ግዴታ ነው። ግብርን በአግባቡና በተገቢው መንገድ መክፈል ትንሹ ሀገራዊ መስዋዕትነት፣ የዜግነት ክብር መገለጫና ለትውልድ አሻራ ማሳለጫ የባለቤትነት ለትውልድ አሻራ ማስቀመጫ የባለቤትነት እድል እንጂ የግብር ከፋይ ማህበረሰቡን መቅጫና መቅረጫ ህግ አለመሆኑን መገንዘብ ያስፈልጋል። በኢትዮጵያ ንግድ ስርዓት ውስጥ ከፍተኛ የሆነ ለሀገርና ለህዝብ ያለመታመን ደረጃ ይታያል። ይህ ደግሞ ንግድ ፍቃድ አውጥቶ ስራ ከመጀመር ጊዜ አንስቶ የሚታይ መሆኑ ነው በመድረኩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። ግብር መክፈል የማይፈልጉ ሰዎች እንደ ጎረምሳ ጡረተኛ ናቸው። ማንም ሰው ንግድ ሲጀምር ከመንግስት ህጋዊ ፍቃድ ይሰጣዋል። ንግድ ሲጀምር የሚጠቀምበት መንገድ ከሱ የቀደሙ ሰዎች ከፍለው ያሰሩት መንገድ ነው። የሚያገኘው አገልግሎት ምንም ያህል ደካማ እንኳን ቢሆን ደሞዝ የሚከፈላቸው ሰዎች ነው የሚያገለግሉት።
እሱ እየሰራ ሀብት ያገኘ ሲሄድ የሚከፍለው ደግሞ ለሚከተለው ትውልድ የሚያገለግል ነው። ነገር ግን እንደ አንዳንድ ጥሮተኛ ጎረምሳ በአንዳንድ ቤተሰብ ውስጥ እንደሚኖረው ሁሉ በእኛ ንግድ ስርዓት ውስጥም በመጀመሪያው አመት ንግድ ሲጀምሩ በአምስተኛው አመትም በአስረኛው አመትም እንዲሁ ያጭበረበሩ ኢትዮጵያ አምጪ ላንቺ ግን አይገባሽም የሚሉ ግለሰቦች አሉ። ይሄ በግብር መከፈል ብቻ አይደለም ያስቸግረን ያለው በሚያጋጥመን ግጭት የሰላም መደፍረስም እጅና እግሩን አጣጥፎ ቤት ተቀምጦ ሰላም አምጡ የሚል በጣም በርካታ ሰው አለ። ኢትዮጵያ አምጪ የሚላት አላጣችም። ወራሪዎችም አምጪ ነው የሚሉት። ከውጭ ሊዘርፏት ሊገዟት የሚሹም አምጪ ነው የሚሉት። እኛ ልጅ መሆናችን የሚለየው የሚገባን ወስደን የሚገባትን መስጠት እንችል ነው። ወታደር ለሀገሩ ደህንነትና ሰላም ህይወቱን ይገብራል። ደሙን ያፈሳል። አጥንቱን ይከሰክሳል። ብዙዎች እግራቸውን እጃቸውን አይናቸውን ለኢትዮጵያ ሲሉ አጥተዋል ያጡ ነው። እነዚህ ሰዎች ይበላሉ ይለብሳሉ ቤተሰብ አላቸው መታገዝ አለባቸው። ከታማኝ ነጋዴዎች ህይወት እንዲገብሩ ባይጠበቅም ህይወት ለገበሩ አካል ለገበሩ ግን የሚገባቸውን ክፍያ የሚገባቸውን ደሞዝ ማግኘት እንዲችሉ ግዴታቸውን መወጣት ይጠበቅባቸዋል። ተቋማችን በ2013 በጀት አመት 290 ቢሊዮን ብር ለመሰብሰብ አቅዶ 279.4 ቢሊዮን ብር ወይም የቅዳችንን 96.4% መሰብሰብ ተችሏል። ይህ አፈጻጸም ከ2012 በጀት አመት አንጻር ሲታይ የ45.7 ቢሊዮን ብር ወይም የ19.6% እድገት አለው። አፈጻጸሙ ዓለም አቀፋዊ የሆነው የኮሮና ወረርሽኝ ያደረሰው ማህበራዊና ኢኮኖሚያዊ ጫና ተቋቁመን በአሸባሪው ህወሓት የሽብር ስራ ሁለት ቅርንጫፍ ጽፈት ቤቶች ከስራ ውጭ ሆነውና በተለያዩ አካባቢዎች በተፈጠሩ ግጭቶች በሙሉ አቅማችን እንዳንሰራ በተደረገበት ወቅት የተሰበሰበ ገቢ በመሆኑ የተሻለ ነው የሚል አስተሳሰብ አለን። ይህ መልካም ውጤት እንዲገኝ እናንተ አስተዋጽኦ የጎላ ስለነበር ልትመሰገኑ ይገባል። በቀጣይም ሌሎችን ግብር ከፋዎች የናንተን ፈለግ እንዲከተሉ ለማድረግ የበኩላችሁን አስተዋጽኦ እንደምታደርጉ እተማመናለሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በአገራችን ግብራቸውን በፍቅርና በንጽህና እንዲሁም በወቅቱና በትክክለኛው መጠን የሚከፍሉ አገር ወዳድ ግብር ከፋዎች ያሉትን ያህል ከዚህ በተቃራኒ በሆነ መንገድ የአገርና የህዝብን ሀብት አላግባብ ለመጠቀም የሚጥሩ አካላት ቁጥራቸው ቀላል አይደለም። ከነዚህ አካላት መካከልም በታክስና ቀረጥ ማጭበርበር ወንጀል የሚሳተፉ፣ የኮንትሮባንድ ስራ የሚሰሩ፣ የቀረጥ ነጻ መብትን አላግባብ የሚጠቀሙ፣ አረንጓዴ የስጋት ደረጃን እንደ ሽፋን በመጠቀም በወቅቱ መክፈል ያለባቸውን ቀረጥና ታክስ የማይከፍሉ፣ ያለደረሰኝ ግብይት የሚፈጽሙ፣ ሐሰተኛ ማንነትን በመጠቀም የደረሰኝ ሽያጭ ብቻ የሚያከናውኑ ተጠቃሾች ናቸው። እነዚህን ችግሮች ለማስተካከል ጥረት እየተደረገ ቢሆንም ገና ብዙ መስራትና የሁሉንም ኢትዮጵያዊ ተሳትፎ የሚጠይቅ እንደሆነ እንገነዘባለን። ሚኒስትር መስሪያ ቤቱ ከዚህ ቀደም ይታማበት የነበረውን የአገልግሎት አስተጣጥ በተመለከተ ለማረምና ወደ ዘመን አሰራር ስርዓት ለመግባት የሚያደርገውን ጉዞ የበለጠ ከማቀላጠፍ ባሻገር ትልቅ ኃላፊነት የተሰጠው በመሆኑ ይህንንም በተያዘ 2014 ዓ.ም ተግባራዊ እያደረገ ስለመሆኑ የበለጠ ለመስራትም ቃል እንገባለን ብለዋል ሚኒስትሩ ላቃያሌውም። 2014 በጀት ዓመትም በመቶዎች የሚቆጠሩ እንደነዚህ አይነት አገር ወዳድ ጀግኖች እንደሚፈጠሩ ተስፋ አደርጋለሁ። በዚህ አጋጣሚ ተቋማችንን በመወከል ቃል የምገባላችሁ ስህተቶችን እንደማንሰራ ሳይሆን ስህተቶች ሲፈጠሩና ከማንኛውም ወገን ጥቆማዎች ሲደርሱን ተቀብለን በፍጥነት የምናርም፣ በዚህ ምክንያት የሚመጣ ነገር ካለም ሙሉ ኃላፊነት የምንወስድ፣ እንዲሁም ለሕዝባችን በግልጽ እያሳወቅንና ሕግና ስርዓትን ተከትለን እርምጃ የምንወስድ መሆኑን ነው። በተጨማሪም የታክስና የቀረጥ ሕግና ስርዓትን ብቸኛ መመዘኛዎች አድርገን የተቋማችን በር ለሁሉም ደንበኞቻችን ክፍት በማድረግ ከልብ የምናገለግላችሁ መሆኑን
ላረጋግጥላችሁ ወዳለሁ። ሚኒስተር መስሪያ ቤታችንም አገራችን በብድርና በርዳታ ጫና ውስጥ ወድቃ ለበዳሪና ለለጋሽ አገራት ጥገኛ እንዳትሆንና አገራዊ ወጪዋን በራሷ ገቢ ለመሸፈን እንድትችል እንደ ተቋም የግብር አሰባሰብ ስርዓቱን ማዘመን ምቹና ተደራሽ ብሎም ጊዜ ቆጣቢ ማድረግ ግድ ስለሚለው በስፋት እየሰራንበት ያለ የወቅቱ ቁልፍ ተግባር ነው። የገቢ አሰባሰብ ስርዓቱን ከማዘመን ባሻገር ለአስተራር ልቀታችን ልዩ ትኩረት በመስጠት ያገልጋይነት ስብና በመላበስ አገልግሎታችንን ተገልጋይ ተኮር ተደራሽ ቀልጣፋና ቀላል እንዲሁም ለተገልጋይ መንገድ ቀያሽና ፍሰቱን አሳላጭ እንዲሆን በቁርጠኝነት እንሰራለን እየሰራንም እንገኛለን። ታምናችሁ ግብር ለከፈላችሁ በየአመቱ መሸለም ባህላችሁ ላደረጋችሁ ለኢትዮጵያ ግብር ከፋዮች አርአያ ይሆናችሁ ባለፉት 3 አመታት ያየኋችሁ አዳዲሶችን ያከላችሁ እናንተ የኢትዮጵያ ባለውለታ አስለሆናችሁ ኢትዮጵያ ታመሰግናችኋለች። እኔም አመሰግናችኋለሁ። የኢትዮጵያ ህዝብም ያመሰግናችኋል። እንኳን ደስ ያላችሁ። የኛ መንግስት ትልቁ ፍላጎት እንደናንተ መሆን ነው። የዚህ መንግስት ትልቁ አላማ በቅሎ አድጎ ሞልቶ እንደናንተ መሆን ነው። በሚገባን ልክ አገልግለን ሳንሰርቅ ተሰተን ሰርተን ግዚያችን ሲደርስ ደግሞ በዜጎች እንደናንተ ተመስግነን መውረድ እንፈልጋለን። እንደናንተ የተሳካ የታመነ ያገልግሎት ዘመን እንዲሆንልን ደግሞ በመጨረሻ እንደተሸለሙት 3 ግለሰቦች ሌብነትን የማይፈልጉ ብቻ ሳይሆን ሌብነትን የሚዋጉ ግብር ከፋዮች ያስፈልጋሉ። በርግጥ አምና አንድም ሰው አልሸለምንም። ዘንድሮ 3 ሰው ሸለመናል። ነገር ግን እርግጠኛ ሆኜ የምነግራችሁ በእኛ ሲስተም ውስጥ 3 ሳይሆን 3000 እጥፍ ሌቦች አሉ። እነዚህ ሌቦች እናንተን አትስረቁ ግብር ክፈሉ ይያሉ ከናንተ ኪስ ከሀገር መቀነት የሚሰርቁ የመንግስት ሌቦችን በጋራ መፋለም እንደምንችል በሚቀጥለው አመት 3 ሳይሆን 30 300 ሌብነትን የሚዋጉ ሰዎች በተለየ ሁኔታ ለመሸለም እና ከናንተ ጎን ለመቆም ያለንን ቁርጠኝነት በዚያው አጋጣሚ እየገለጽኩላችሁ ግብር ስትከፍሉ ሌቦችን የማትዋጉ ሰዎች ካላችሁ ግን ግብር እየከፈልን ብላችሁ አታስቡ። ለዚህ ለሶስተኛው ዙር ሽልማት እኛ የወርቅ ተሸላሚ ነን። ባለፈው አመትም በሁለተኛው ዙር ሽልማት የወርቅ ተሸላሚ ነበር። ስለዚህ ያው ክብር ጠቅላይ ሚኒስትር ዶክተር አብይ እንዳሉት ያው ግብር ምን ከፍለው ለራሳችን ነው ራሳችንን ነው የሚጠቅመን። ስለዚህ ያው መከፈል ያለብንን ግዴታችንን ተወጥተን መጥፋታችንን አውቀን ያው ሌሎች ግብር ከፋዮችም እንደኛ በተመሳሳይ ተሸላሚ እንዲሆኑ ያላቸውን ግብር በወቅቱ እንዲያሳውቁ ነው እናበረታታ። ለሚቀጥለው ደግሞ የበለጠ የፕላቲኒየም ተሸላሚ ለመሆን ጥረት እናደርጋለን። እኛ ያው በተለይ በፌደራል ደረጃ ትልቅ ግብር ከፋይ ነን። ከ1.6 ቢሊዮን ብር በላይ ነው በአመት አስተዋጽኦ የምናደርገው። ይሄም ደግሞ ዕውቅና ተሰጥቶት ለሽልማት መብቃታችን እጅግ ነው ደስ የሚለው። እኔም ማኔጅመንቱም ሰራተኛውም ትልቅ ደስታ ነው የሚሰማን። ባለፈው አመት የወርቅ ተሸላሚ ነበርን። ዘንድሮ ደግሞ ወደ ፕላቲኒየም አድገናል። የሚቀጥለው አመትም በዚሁ እንቀጥላለን ብለን ነው የምንሰራው። ትልቅ ድርጅት ነው። በአማራ ክልልም ደግሞ በጣም ትልቅ ግብር ከፋይ ነው እና ልዩ ስሜት ነው ያለው። በጣም ነው ደስ ያለን። በአጋጣሚ እንደ ድል ሆኖ የኛ ባንክ ለሶስት አመት ተከታታይ ተሸላሚ ነበርን። ዘንድሮም ያው ሳንዋዥቅ በፕላቲኒየም ተሸላሚ ሆነን ተገኝተናል። ከአምናው አንድ ስቴፕ ከፍ ብለናል። አሁን ላይ ባለው ቅድም እንደተገለጸው ታማኝ ሆኖ መክፈል ምን ያህል ለሀገር ኮንትሪቢዩት ማድረግ እንደሚቻል አስተዋጽኦ ማድረግ እንደሚቻል ያየንበት ነው። ሁሉም ሰው በሚሰራበት መስሪያ ቤት ለሀገር ታማኝነቱን አንደኛው መግለጫው ግብር በታማኝነት መክፈል ነው። እኛም በእንደዚህ አይነት መልክ ግብራችንን በጊዜውና በትክክል በመክፈል
ተሸላሚ በመሆናችን በጣም ደስተኞች ነን። የሁሉንም ኢትዮጵያዊ ተሳትፎ የሚጠይቅ ነው የምንለው እነዚህ ህገወጥ ድርጊቶች የሚፈጸሙት ጥፋትና ወንጀል መሆናቸው አልታወቀና በህግ እንደሚያስጠይቅ ግንዛቤ ያልኖር ብሎ አይደለም። ዋነኛው ችግር ከግብር ከፋዎችም ሆነ ከመንግስት ተቋማት አመራሮችና ሰራተኞች ጠንካራ የሆነ የሌብነት ሰንሰለት ያለ በመሆኑ ነው። ይህን ጠንካራ የሌብነት ሰንሰለት በመበጠስ የሚቻለው ደግሞ ቅድሚያ ሁላችንም ከመቀበልም ሆነ ከማቀበል ተግባር መቆጠብ፣ ቀጥሎም ሌላውን ሰጭንም ሆነ ተቀባይን ማጋለጥና ህጋዊ እርምጃ እንዲወሰድ በማድረግ አገራዊና ህዝባዊ ኃላፊነት መውሰድ ስንችል ነው። በመሆኑም የሁሉም ኢትዮጵያውያን ጣምራ ክንድ የሌብነት ሰንሰለት በመበጣጠስ ላይ ማረፍ ይኖርበታል የሚል አስተሳሰብ አለኝ። በተቋማችን ውስጥ ያለውን የሌብነት ሰንሰለት ለመበጠስ ጥቂት ስራዎች የተጀመሩ ሲሆን ከግብር ከፋዎቻችን በርከት ያሉና ከውስጣችን ደግሞ የተወሰኑ ሌቦችን እጅ ከፍንጅ በመያዝ ህጋዊ እርምጃ መውሰድ ችለናል። ለዚህ መልካም ስራ የተባበሩና በተለይ የውስጣችንን ሌቦች እጅ ከፍንጅ እንድንይዛቸውና ለሀገርና ለህዝብ ሀብት ቅድሚያ በመስጠት እንዲሁም በዚህ ምክንያት የሚመጣን ችግር ከመጋፈጥ አልፈው መስዋዕት ለመክፈል ወስነው ሌባ ማጋለጡን ተግባራዊ ያደረጉ ሶስት ድርጅቶችን ለሁላችንም ማሪያ ይሆኑ ዘንድ ዛሬ በመካከላችን በልዩ ተሸላሚነት ተጋብዘዋል። በዚህ አጋጣሚ በክቡር ጠቅላይ ሚኒስትራችንና በእናንተ ፊት ከልብ የመነጨ ምስጋና ከአክብሮት ጋር እንዳቀርብላቸው ይፈቀድልኝ። ሌብነት በአሁኑ ወቅት በአገራችን ባንዳንድ ግለሰቦችና ተቋማት ደረጃ እንደ ክብር መታየት ተጀምሯል ባይ ናቸው ጠቅላይ ሚኒስትር ዶክተር አብይ አህመድ። እሳቸው እንደሚሉት ከሆነ በሀገሪቱ ባሉ የልማት ስራዎች ላይ ራሱ ሌብነትና ሌቦች መኖራቸው ለሚታየው ከፍተኛ የጥራት ጉድለት መፈጠር ምክንያት መሆኑንም ያነሳሉ። ለዚህም ይህንን ለመከላከል ግብር መክፈላቸው እንዳለ ሆኖ ሌቦችንም አድኖ የሚያዙ ላይ መተባበር አለባችሁ ሲሉ መልእክትም ጭምር አስተላልፈዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከእናንተ ባልተገባ መንገድ የሚሰበሰብ ገቢ ካለ መንገድ ሲሰራ፣ መብራት ሲሰራ፣ ሆስፒታል ሲሰራ ይሰረቃል ተመልሶ። ለዚህ ነው ኮንዶሚኒየም ጥራት የሌለው መንገድ ጥራት የሌለው በየቦታው የምናየው ሌቦች በየቦታው የተበራከቱና አሁን ደግሞ ጭራሽ ሌብነት ክብር፣ ሌብነት ባህል የሆነ ይመስል ምንም ሰቀቀን ሳይሰማቸው ወጥተው የሚገቡ ሌቦች፣ ስለ ሌብነትም አብዝተው የሚናገሩ ሌቦች ስለበዙ ነው። እነዚህን ቢያንስ ለመቀነስ ታምናችሁ ግብር መክፈል ብቻ ሳይሆን ከኛ ጋር ሆናችሁ ሌብነት እንድንቀንስና እኛም በመጠብቁት ልክ ማገልገል እንድንችል የእናንተ ድጋፍ የሚያስፈልገን መሆኑን ልገልጽላችሁ ወዳለሁ። ኢትዮጵያ አሁን ባለንበት ሁኔታ በብዙ መንገድ ትፈተናለች። ግብር በማይከፍሉ ሰዎች፣ መልሰው ኢትዮጵያን በሚወጉ ሰዎች፣ ከኢትዮጵያ በሚዘርፉ ሰዎች፣ ከኢትዮጵያውያን በሚሰርቁ ባለስልጣናት ፈተናው ብዙ ነው። እኔ ያለኝ ተስፋና እርግጠኝነት ከኢትዮጵያ ባልተገባ ሁኔታ የሚሰርቁ ሌቦችም ኢትዮጵያን ባልተገባ መንገድ የሚወጉ ሌቦችም ሁሉም ይጠፋሉ። ኢትዮጵያ ትበለጽጋለች፣ ኢትዮጵያ ትቀጥላለች። መስዋዕትነት እንከፍላለን። በፈተና ውስጥ ማለፍ ግድ በሚለን ቦታ ሁሉ እንፈተናለን። ነገር ግን ኢትዮጵያም ታሸንፋለች። እናንተም በሚቀጥለው ዓመት ትሸለማላችሁ። እንኳን ደስ ያላችሁ። እናንተ ፈተናን የምታውቁ ፈተናን አልፋችሁ የተሸለማችሁ ሰዎች የኢትዮጵያም የፈተናና የምጥ ጊዜ እንደናንተ ለመሸለም መሆኑን ተገንዝባችሁ ልባችሁ እንዲጸና፣ ማሸነፍ ከፊታችን እንዳለ፣ መሻገር ለዚች ሀገር እንደሚሆን እንድትተማመኑና በርትታችሁ እንድትሰሩ አደራ ልላችሁ ፈልጋለሁ። የገቢዎች ሚኒስቴር የተጀመረው ጅማሮ በጣም ጥሩ ነው። 300 በጣም ትንሽ ስለሆነ በሁለት ሶስት ጥፍ በስቶ በሚቀጥለው ዓመት እንድንገናኝ አስተራራችሁን ማዘመን፣ ሌቦቻችሁን መቀነስ፣ አገልግሎት ማሳለጥ ከናንተም የሚጠበቅ ይሆናል። ለጀመራችሁት መልካም ጅማሮና ውጤት የፌዴራል መንግስት የገቢዎች ሚኒስቴር ኃላፊዎችና ሰራተኞች እንዲሁ ያመሰግናል። ሚኒስቴር መስሪያ ቤታችንም
ለግብር ከፋዎች ምቹ ሁኔታ በመፍጠር አገልግሎቱን ለማሳለጥና ተደራሽ ለማድረግ ያሰራር ግድፈቶችንና ችግሮችን ለይቶ ለማረምና ዘላቂ መፍትሄ ለመስጠት በማስተማርና ያብሮት ስራ በመስራት አገራዊ ገቢን ከመጨውም ጊዜ በተሻለ ሁኔታ ለመሰብሰብ ጥረት በማድረግ ላይ ነው። በመሆኑም በ2014 በጀት ዓመት 360 ቢሊዮን ብር ለመሰብሰብ እቅድ በመያዝ እየሰራን እንገኛለን። ይህ እቅድ የሀገራችን ኢኮኖሚ ከመያመነጨው ገቢና ከሌሎች የአፍሪካ ሀገራት ገቢ አንጻር ሲነጻጸር የሚያንስ ካልሆነ በስተቀር የሚበዛ አይደለም። ነገር ግን ይህንን እቅድ ከመሳካት ባሻገር ሀገራችን ወጣን በራሷ ገቢ ለመሸፈን የምታደርገውን ጥረት ለማገዝ በፍቅርና በንጽህና ግብራቸውን የሚከፍሉ እንዲሁም አገርና ህዝብ ወዳድ የሆኑ ግብር ከፋዎች መበራከት አለባቸው። በሌላም በኩል ኮንትሮባንድን የንግድ ማጭበርበርን ግብር ስወራና ማሸሽን ድረሰኛ ለመቁረጥና ካስተኛ ድረሰኝና ካስተኛ ማንነት ጋር ተያይዞ የሚሰሩ ወንጀሎችን በጋራ ከተከላከል ተቋማችንም የጀመራቸውን ያሰራር ስርዓቶች የበለጠ በማዘመን ፈጣን ፍታዊና ተደራሽ በማድረግ እንዲሁም አነቆ የሆኑ አሰራሮችን ያስተካከልን መሄድ እንዳለብንም እንገነዘባለን። ለተግባራዊነቱም ተግተን የምንሰራ መሆኑን በድጋሜ ላረጋግጥላችሁ እወዳለሁ። በእርግጥ በጣም ዋጋ ከፍለናል። ምክንያቱም እምንወስደው ከራሳችን ኪስ ነው። ይሄ ግብር እኛ ምንከፍለው ለሀገሪቷ የሚጠቅም ለተቸገሩት የሚጠቅም ለሙሉ ለፐብሊኩ በመንገድም ቢሆን በትራንስፖርቱም በሁሉም ነገር ራሳችን የምንጠቀምበት ነውና ሁላችንም ግብራችን ብንከፍል ጥሩ ነው። ቅድም እንደሰማነው የተለያዩ ተሸላሚዎች ነበሩ፣ የዋንጫ ተሸላሚዎች የተለያዩ ህገወጥ ነገሮችን በመጠቆም። ስለዚህ ሁሉም ሰው የራሱን ኃላፊነት እንዲወጣ፣ ሁሉም ግብር ከፋይ ግብሩን በሚገባው አሳውቆ የራሱን ኃላፊነት እንዲወጣ፣ ህገወጥ ተግባሮችን እንዲያጋልጥ ነው የምንለው እኛ። በትክክል ለማይከፍሉ ሰዎች ቅድም ክቡር ጠቅላይ ሚኒስትሩም እንደተናገሩት አስተዋጽኦ ማድረግ ብቻ ሳይሆን ግዴታም ነው። በእኛ ግብር ነው መንገድ የሚሰራው፣ በእኛ ግብር ነው አገር የሚያድገው። ይሄ በኢትዮጵያ ብቻ ያለ ጉዳይ ሳይሆን በዓለም ደረጃ ያለ ነገር ነው። ስለዚህ ይሄ ምንም ጥያቄ ውስጥ የሚገባ ነገር አይደለም። ያልተሸለሙ ያልከፈሉ ሰዎች ወደዚህ ሲስተም እንዲመጡ በጣም እናበረታታለን። በእኛም ባለን ከአብረናቸው ከምንሰራው ድርጅቶች ጋር ይህን ነው የምናስተላልፈው። ከዛ ውጭ ግን ሽልማቱ ይሄ ጎደለው የሚባል አይደለም። ግን በይበልጥ እንደዚህ ከፍተኛ ታክስ ተሸላሚ የሆኑ ድርጅቶችን በግብር በሚንከፍልበት ሰዓት፣ የተለያዩ ትብብሮችን በምንጠይቅበት ሰዓት እና አንዳንድ ጊዜ ከታክስ አስከፋዩ ክፍል ጋር በሚኖረን ግንኙነት ላይ የበለጠ ትብብር እንዲኖረን ማድረግ፣ የተቀላጠፈ አሰራር እንዲመቻችልን ማድረግ፣ የምንጠይቃቸውን ጥያቄዎች በአግባቡና በወቅቱ እንዲመለስልን ማድረግ ከሚኒስቴር መስሪያ ቤቱ ይጠበቃል ብለን እናምናለን። ኦፍኮርስ እየተደረገ ነው ያለው፣ ግን በይበልጥ ትኩረት ተሰርቶበት ጥያቄዎቻችን በአፋጣኝ እንዲመለሱ፣ ጥያቄዎቻችን ቶሎ ቶሎ መልስ አግኝተው እኛም የበለጠ ሰርተን የበለጠ ግብር እንድንከፍል መመቻቸት አለበት ብለን እናምናለን። እውነቱን ለመናገር ታማኝ ሆኖ መክፈል በዚህ ሰዓት ላይ እድል ነው። ለሀገር በተገኘው አጋጣሚ ሁሉ ታማኝ ሆኖ ለሚፈጠረው ማንኛውም ቀዳዳ መንግስት እንዲጠቀም ለማድረግ ይህን እድል በማግኘታችንና እኛም ታማኝ ሆነን በመቆጠራችን በጣም ደስተኞች ነን። ሁሉም ድርጅት በዚህ አይነት መልክ አደራውን ወይንም ታማኝነቱን መወጣት አለበት የሚል ሀሳብ ነው ያለኝ። እውነት ነው፣ ከኛ ይጠበቃል በአግባቡና በተገቢው ግብርን በጊዜው ማሳወቅና መክፈል አንደኛው እንደ ድርጅት የተሰጠን ኃላፊነት ነው፣ እድልም ነው። እውነቱን ለመናገር ሰው በጊዜ ከፍለን በመገኘታችን ለእኛ ትልቅ ክብር ነው።